በባለፈው ቪዲዮ ቲዩቶራችን ስለ ቆዳ የብሌንዲንግ ስፖትን እና የብለር ኢፌክትን እንዲሁም ደግሞ የአጀስትመንት ከለር ኢፌክቶችን በደንብ ለማየት ሞክረናል። በዚህኛው ቪዲዮ ደግሞ የማሳያችሁ ምንድነው ቴክስቶችን የምንጽፋቸውን ቴክስቶች በአዶብ ፎቶሾፕ እንዴት ቆንጆ አድርገን ማሳመር እንችላለን የሚለውን ነው ያለ ማለት ነው። ዛሬ ቴክስት አጻጻፍ ዘዴዎችን ነው የምናየው ማለት ነው። ስለዚህ እስኪ በአዲስ ወረቀት ላይ ላሳያችሁ። ፋይል ቢዬ ኒው A4 ወረቀት ልፍጠር። በA4 ወረቀት ላይ ላሳያችሁ። ኦኬ A4 ወረቀት አለ። በሴንቲሜትር ላርገው እስኪ ላንድስኬፕ ላርገው ላንድስኬፕ ማለት የኛውን በሴንቲሜትር ብናደርገው የኛውን 29 ታችኛውን 21 ማድረግ ማለት ነው። ፒክስሉንም 300 አሪፍ ነው። ከለር ኮዲንግ RGB ይሁን። ስለዚህ ኦኬ ብዬ ክሬት ላድርግ። ኦኬ ይህን ወረቀት ፈጠርኩ። እዚህ ላይ እስኪ ጥቁር ጽሁፍ በነገራችን ላይ ወረቀቱን ባክግራውንዱን ነጭ ካደረግነው ከፊት የምንጽፈው ጽሁፍ ጥቁር መሆን አለበት፣ ወይም ደግሞ በዚህ ላይ የሚታይ በነጭ ላይ ነጭ ብናደርግ አይታይም። ስለዚህ እኔ አሁን በዚህ ላይ ጥቁር ወረቀት ላድርገው ብል ይህንን ምንድነው የማደርገው እዚች ጋር መጥቼ እችን ጥቁር ካደረግኩ በኋላ እዚች ጋር መጥቼ ብሩሽ እቺ ፓኬት ትፊላለች እዚህ ጋር መጥቼ መርጨት ትችላለሁ። እዚህ ላይ አሁን በነጭ ጽሁፍ ነው መጻፍ ያለብኝ ማለት ነው። ስለዚህ ቲ መጣና እዚች ጋር እችን ቲ ክሊክ አድርጌ ይህን ጽሁፍ የግድ ነጭ ማድረግ አለብኝ። ኦኬ ከዛ እዚህ ጋር መጥቼ ጽሁፍ ሳይዝን ቀይራለሁ። እዚህ ጋር መጥቼ በቃ መጻፍ እችላለሁ ማለት ነው። ይሄ ወደ መሀል እንዲሆንልን ከፈለግን እዚች ጋር መተን ይችኛዋን ሁለቱንም አንድ ላይ ሴሌክት ላርጋቸውና መሀል ላይ እንዲሆኑልን አርጋቸው። ዌልካም ቱ ጌት ኮም ይላል። ይሄኛውን ከለሩን መቀየር ከፈለግን ሳይ ቴክስት ስታይሉን መቀየር እንችላለን። እዚህ እየገባን እንደምታዩት እዚህ ጋር የምትፈልጉትን የቴክስት ስታይል መምረጥ ትችላላችሁ። እኔ ዌልካም የሚለው መረጥኩ። ሳይዙ 120 አሪፍ ነው። ሳይዙን ደግሞ ጨመር ማድረግ ከፈለግኩ ከዚህ 120 እዚች ጋር እየጻፍን 140 150 እያልን መጻፍ እንችላለን። ከዛ አቀማመጡን አስተካከልን። እዚህ ጋር ደግሞ ከለር ነው። ከለር እንደነገርኳችሁ እኔ በነጭ ቀይሬዋለሁ። እዚች ጋር ደግሞ ስንመጣ ቅርጽ አለ። ሼፕ ሼፕ ማለት ምንድን ነው? ለምሳሌ ይህንን አርክ እንዲህ አይነት ኢፌክቶች እንዲኖሩት ከፈለግን ያቸው የተለያዩ ቅርጾችን ልንቀይር እንችላለን። ለምሳሌ እዚች አርጌ ይችኛዋን ደግሞ ቀንሳት። እንደምታዩት የቴክስት ፊ ጽሁፋችን እንደዚህ አይነት ነገር ውበት ይኖረዋል። ሰው እነዚህ በመቀየር የተለያዩ ቅርጻ ቅርጾችን ክሬት ማድረግ ትችላላችሁ እዚህ ውስጥ እየገባችሁ። ግን እኔ አሁን ለጊዜው ከዚህ ልውጣና አልፈልግም። ኖ ልበለው። ኖርማል ጽሁፍ ሆኖልኛል ማለት ነው። ከዛ ኦኬ ኦኬ፣ ኖርማል ጽሁፍ አደረግኩት ማለት ነው። ከዛ እዚህ ጋር መጣና ደግሞ ሼፕ ደግሞ እዚህ ጋር መጥቼ ይሄ ማለት ወደ ታችና ወደ ላይ ዲስታንሳቸውን ጽሁፉ ሊደራረብባችሁ ይችላል። በሁለቱ መስመሮች መሀል ያለውን ክፍተት እንደዚህ እያደረጋችሁ መጨመርና መቀነስ ትችላላችሁ። ይህኛው ደግሞ ሆሪዞንታል ስፔስ፣ ቴክስቶችን ሆሪዞንታል እንዲጠጋጉ ማድረግ ትችላላችሁ። ያ ነው። ይህኛው ደግሞ ምንድን ነው እንዳለ ቴክስቱን ቦዲ ነው የሚጨምርልን። እዚህ ጋር ደግሞ ያሉት ምንድን ናቸው? እንደምታዩት ሙሉ ሰርፍ ኤሪያውን ይጨምራል ማለት ነው። ያም ስመቱ እንደዚህ ትንሽ። ይሄ ደግሞ ምንድነው ፓዲንጉን ነው የሚጨምረው። ይሄ ደግሞ ማርጂን ከታች ከላይ መጨመር ይችላል ማለት ነው። ሰው ጨረስኩ። ይሄ ጽሁፍ በዚህ ይበቃዋል። ቦልድ ማድረግ ከፈለግኩ ቦልድ አደርጋለሁ፣ ካልፈለግኩት ኢታሊክ፣ ካፒታል ይሁን ስሞል ይሁን እያል መቀየር እንችላለን ማለት ነው። ሱፐር ስክሪፕት፣ ሰብስክሪፕት፣ አንደርላይን ከስር ይሰመርበት አይሰመር። ሰው ጨረስኩ። ይህን ከጨረስኩ በኋላ ልውጣና አሁን ይህን ጽሁፍ እስኪ በጥቁር ላይ ነጭ ከማድረግ በጥቁር ላይ ጥቁር ብናደርገው ምን ይፈጠራል? በጥቁር ላይ ጥቁር ባደርገው እንደምታዩት አይታይም ጽሁፉ። ግን አሁን ኢፌክቶችን መጨመር እችላለሁ እንዲያምር ማለት ነው። ራይት ክሊክ አድርጌ ብሌንዲንግ እስኪ ልምጣ። ብሌንዲንግ መጥቼ ስትሮክ ልጨምር። መጀመሪያ
ستروك هالكوتنا كالرون بملاركو ببيجا نمتاوت اوكي بيجا بيجا دروك نجمر تيكستون يعني نيك دمونا تقولون ما يتايو نقر بان دزيار كن بستروك لنا سامرون جلالان مالت نجي كفلقن بنج اوكي يمتايو تنفيك تاقن يلاتشو نقر كن كستروك ليلا بتج اماري من دزيوسكي ليلو تشن انياتشو عند باند نزي بوتان دايت أبوون تولوشن ناتفاتشو نايكوي اوكي هم دا رايت كليك ارغي تيكستيلي بليندينغ اوبشن تمليشن متانا دم تايو تزيغا ستروك نا ينات تاكوان هم دمو ينر غلو لن تاسكي ينر غلو دمو افكت من دنمي اسا ينزيغا اسكي چه مالتي بلاي متلو نورمال لارغات كالرون دمو با ارانغوا دي لارغو اوكي كذا زي كذا متى شيء سايزو تشينج أمر يارا كليه عندما تعود تيكس تشلا يهون إفكت تج أمر إفكت وتشين دزي هرقو بروديس يارا كلين يال مالت هوني أشين عن ستروك بعد أفات أرانغواليو بتشان أمي تاي عندما تعود نيجن نج أم تنور السوان ما درجالو عند لاي هلا توي هنا هنا توبتي ساتون يهم بمج أمر بمك الناس يراساتون ميامر ديزاين مفتر تشلا لاتو هذا مو أنجلون روتيت يارا جاتو وات تشامر لو تال اوكي انرك شادو ناين اهو دومو انرك لو لاين متال انرك لو لاي سن متا دغمو اسكي بمن عين كلر نارغو بقاي لارغنا لا ساياچو انا ميچينم نورمال لارغات كذا اسكي سايزون تنش نچامر صفو لا يتاياچو الله تنش سايزون نچامر بنارغ سيكا اندمتاو تچاماري لاتيكس تاچن يميامر وبات بلايو لاي لنج امر بات انج لالن بيج على ارغو كالكو اوكي بيج افكت يسا ينجل بلو كالر سو يميامرون بيك تارغا لاتشو نيجل لاجيزيو من تتاكام كو بيج ام نم تاوت سوستو كالامو چاند لايسي وهادو يهون وبات فتارو لن عندو باندو لايسي درار سلا عندون سلا يدبكو ليلوش نيات أفانسكي بترا بترا نياتشو ليلوش إنو كي لبالون عندها دي سوتر چي Property مالتي Blending Option سلا زي قامت چي كدموشن اسكي لا تفاتش أوف لارغن عندهم إيمان انتك أمني يا Stain انتك أمني Stain لاي سنمات أهنم نورمال نارغو تقوري هونون كالر اسكي بك أي لارغو ويمارن قديل تكام عندما تعود يقدمون بيج أهل المسالي بات أفاو ينارون بيور عرن قدي عرقلي عندما تعود هين إفكت عند زيارة قاتشو واتون بمتفلقو تستايل تش أمرو تشلال يجود سلزي تكور بارن قدي عرن قدي ونسكي بيج أبا دركوز عندما تعود ورق أمانا قرو چن بروديوس مارك نشلال لذي عندن ورك أما صوف لمسعف بزيانة تكنيك لنتك أمن شلال ليلو زوغان نتقنى استينينا ايان عندمو كستين قطلو color overlay نيرلن استينين وفاري كيلا سايتشو بلايلو يعني مدرروغن color overlay سنتك قدمو استين لأي اللوغا سي قلقل هين يمتايوتون وفيوهن effect فترة لنال مالت بمك أنس بمج أمر نزيو ليلو دوغ موزيكا ليلوچن سكي ناطفاچونا يزينم افكت نيه ايه دمو مندنو جريدنت جريدنت دمو لمثالي لذي صوف ايتيوبيان بانديران لادرگبت بفلك سچكا دبل كليك ارگي سچكا يچيون جرين ارگالو كيكا بيچا ازيكا قاي اندمتايوت اوكي ارانگوادي بيچا قاي افكتون اساين انگلون بمازور ي كلرون دايركشن لقايرو چلالو مالت مچ امر بمقنس دزيو لينير راديال يالاچو ده موزيكا يتلايو افكتوچ لتاگنيالاچو نيگلا گيزيو مندنو لينير ني تتقامكوت علق زي اوفرلي يبال انتنا سوري جريدنت نلوالا كجريدنت قتلو ده مندنو ماساياچو جريدنت مندال ليون
ፓተርን ነው ማሳያችሁ። ፓተርን ላይ ስንመጣ በጽሑፋችን ውስጥ የተለያዩ ዲዛይኖችን ልናደርግ እንችላለን። ምን አይነት ፓተርን ልጥቅም? እዚህ ውስጥ መጣና ከነዚህ ውጭም የሚያምር እዚህ ውስጥ አለ። ኦል ትሉትና እዚች ጋር ፓተርን ውስጥ መጣችሁ ብዙ ፓተርኖች አሉ። ይሄን ጽሑፋችን ውስጥ እንዲካተት የምንፈልገውን ፓተርን ያመጣን ዲዛይን እንጨምር እንችላለን ማለት ነው። እንደምታዩት ጽሑፋችን በሚያምር ስታይል ቆንጆ አድርጎልናል። የተለያዩ ስዕሎችን ከዚህ ውስጥ እየመረጣችሁ ማድረግ ትችላላችሁ። ኦኬ፣ ለጊዜው ኦኬ ብዬ ልውጣና አውተር ግሎ ልጨምርበት። እስኪ አውተር ግሎ ደግሞ እዚህ ከስመጣ ዙሪያውን ነው ጽሑፌን ከዙሪያው ብርሃን እንዲያደርግ። ለምሳሌ ቅድም ስትሮክ አሳይቻችኋለሁ ከውጭ ይህን አድርጎልናል። ስቴንን አይታችኋታል። አሁን ደግሞ እስኪ አውተር ግሎውን ጥቅምኒ አውተር ግሎ ደግሞ ምንድነው? እዚች ጋር እስኪ ነጭ ላርግና ወይም ቢጫ ላርግና ኦኬ ልበለው። እችን ስቴን የምትለውን ኖርማል ላርጋት፣ ከዛ እችን ዲስታንስ ልጨምራት። እንደምታዩት ጽሑፋችን ከጀርባው የምታዩትን ውብ የሆነ ኤፌክት ታገኛላችሁ ማለት ነው። ያችው ይህን ደግሞ ዲስታንሱን ከፈለግን ኖይዙን ብትን እንዲል ወይም ደግሞ ወርቃማ ነገር የሚያብረቀርቅ የሚረጭ ነገር እንዲፈጥር ከፈለጋችሁ በዚህ መልኩ ዲኮሬት ልታደርጉ ትችላላችሁ። ኦኬ ጽሑፋችን በዚህ መልኩ አምሮልናል ማለት ነው። ኦኬ ሌላው የመጨረሻው ምንድን ነው? ድሮፕ ሻዶ ነው፣ ጥላ መፍጠር ነው። ጥላ ብዙ ጊዜ በጥቁር ነው የሚሆነው፣ ግን ጥቁር ስለሆነ ወረቀታችን እኔ በሌላ በሰማያዊ ከለር አድርጌ ላሳያችሁ። ችን አድርጌ እንደዚህ ኦኬ ልበለውና እነዚህን እንደዚህ ጨምር ላሳያችሁ። እስኪ ቢጫውን ላጥፋው ይሄኛው እንዳይሸፍንባችሁ። እንደምታዩት ጥላው ከጀርባ ከቴክስቱ ጥላ ጀርባ በዚህ አይነት መልኩ ተሰርቷል። ግን በጥቁር ላይ በደንብ አይለይም። ሰማያዊ ከለሩን እንቀይረው፣ በአረንጓዴ እንቀይረው። እስኪ ያ አሁን ውበት አለው። እንደምታዩት ጥላ መፍጠር ችለናል ማለት ነው። ኦኬ ጽሑፋችን የዚህ አይነት ጥላ ፈጠርንለት። አውተር ግሎውን የምንጨምረው ብንል አውተር ግሎውን ደግሞ ቀነስ አድርገን እስኪ እንየው። እንደምታዩት የተለያዩ የሚያማምሩ ጽሑፎችን ልንጽፍ እንችላለን ማለት ነው። ስለዚህ ቴክስቶቻችሁን በዚህ መልኩ ውብ እያደረጋችሁ በእንደዚህ አይነት መልኩ ማሳመር ትችላላችሁ ማለት ነው። ስለተከታተላችሁ አመሰግናለሁ። ኔክስት ደግሞ ስለ ቨርቲካል ቴክስት እዚች ጋር ሌሎችን እናያለን። እስከዛ ውጭ እንደጋግማችሁ ፕራክቲስ አድርጉ። ባባይ ቴንኪዩ። ስላዳመጣችሁ አመሰግናለሁ።